ሰላም ሰላም የሀገሬ ልጆች እንዴት ናችሁ? የዩቲዩብ ቤተሰቦች እንዴት ከረማችሁልኝ? በያላችሁበት እግዚአብሔር አምላክ ሰላማችሁን ያብዛ። እኔ ዛሬም በሌላ በአዲስ ስራ ወደ እናንተ ብቅ ብያለሁ። ዛሬ ይዤላችሁ የመጣሁት እረፍት ስንሆን ለቁርስ የሚሆን ፉል አብረን እንሰራለን። አንዳንድ ጊዜ ለየት ያለ ቁርስ ያስፈልገናል። ስራውን እንግዲህ ቀጥለን እናያለን። አብራችሁኝ ስለምትሆኑ እጅግ አድርጌ አመሰግናለሁ። ተከታተሉኝ። እዚህ ጋር የሚበቃኝን ያህል ሽንኩርት እከትፋለሁ። ቀይ ሽንኩርት ያስፈልገናል፣ ቃሪያ ያስፈልገናል፣ አንድ ቲማቲም እከትፋለሁ። በትናንሹ ደቀቅ አድርገን እንደዚህ ከትፈን እናዘጋጃለን። ይህንን ይመስላል። መጥበሻችን ላይ ትንሽ ዘይት እንጨምራለን፣ የምንፈልገውን ያህል። መጥበሻችን ትንሽ ሞቅ ሲል የከተፍነውን ሽንኩርት እንጨምራለን። ሽንኩርታችንን ትንሽ እሳት ካስነካን በኋላ ቃሪያ እንጨምራለን። እኔ ቃሪያ መጀመሪያ ላይ እንደዚህ ከሽንኩርት ጋር ነው የምጨምረው፣ ደስ የሚል የቃሪያው ሽታ ምግቡ ላይ እንዲቀር። ከሽንኩርቱ ጋር እንደዚህ አብረን ትንሽ እንጠብሰዋለን። ትንሽ ዘይት ስላነሰው ዘይት ጨምሬያለሁ። ቀጥለን ከትፈን አዘጋጅተን ያመጣነውን ቲማቲም እንጨምራለን። ሁሉም ሰው እንግዲህ የራሱ የሆነ ፉልን የሚሰራበት መንገድ ይኖራል። እኔ ግን እንደዚህ አድርጌ እሰራለሁ። ይህንን ቆንጆ አድርገን እናበስላለን። ትንሽ ጨው እንጨምራለን። ያ በተቻለ መጠን ምግባችን ውስጥ ጨው ማብዛት የለብንም። ብላክ ፔፐር ትንሽ ጨምራለሁ። ቀጥለን ያዘጋጀነውን ፉል እንጨምራለን። እኔ ይሄንን ፉል ቤት ውስጥ ነው የማዘጋጀው። በቆርቆሮ ተዘጋጅቶ የሚሸጥ አለ። እንደዚህ ቤታችን ብናዘጋጅ ግን ሞር ሄልዚ ነው። ጣሳ ውስጥ ያሉ ምግቦች ምግቡን ለማቆየት ሲባል የሚጨማመሩ ብዙ ያልተለመዱ ነገሮች ይኖራሉ። ቤት ውስጥ ማዘጋጀት ግን ይቻላል። አንድ ጊዜ አዘጋጅተን ዲፍሬዘር ውስጥ ብናስቀምጥ ለብዙ ጊዜ ይሆነናል። ትንሽ ውሃ ጨምራለሁ። በደንብ ማብሰል አለብን። እንደዚህ ከድነን ትንሽ እናበስለዋለን።
አንድ ማንኪያ ከሙን እጨምራለሁ። ከሙን በጣም ቆንጆ ቴስት ይሰጣል ለፉል። ከሙን ጨምራችሁ ተጠቀሙ። ትንሽ ብላክ ፔፐር አሁንም እጨምራለሁ፣ ትንሽ ቃጠለ ነገር እንዲያደርግ። እንደዚህ አብስለን ጨርሰናል። በመጨረሻም ትንሽ ኦሊቭ ኦይል እጨምራለሁ እሳቱን አጥፍቼ። ቀጥዬ ደግሞ የኮሪያንደር ቅጠል፣ የድንብላል ቅጠል እንደዚህ ከላይ አድርጋለሁ። እናንተ ሌላ የምጨማምሯቸው ነገሮች ካሉ፣ የምትወዱት ነገር ካለ መጨመር ትችላላችሁ። እኔ ግን እንደዚህ የድንብላል ቅጠል ከላይ ሳደርግ በጣም ደስ የሚል ሽታ አለው። ቆንጆ ጣዕምም ለፉሉ ይሰጣል። እሱን እጠቀማለሁ። ይህንን ይመስላል። ቀጥዬ እኔ ከፉል ጋር ይህንን ቂጣ እጠቀማለሁ። ፉል በራሱ ቁርስ ላይ ከተበላ የሚከብድ ነገር ስለሆነ ቀለል ባለ ነገር ቢበላ ጥሩ ነው ብዬ ስላሰብኩኝ እኔ እንደዚህ እጠቀማለሁ። ቂጣው ይሄ ነው። ትንሽ ብቻ በመጥበሻ ላይ አብስለን መጠቀም እንችላለን። ጊዜ አይወስድም እና ለተለያየ ነገር መጠቀም እንችላለን። ይሄንን ቂጣ ፒዛ ሁሉ በዚህ መስራት እንችላለን። ሳምቡሳ መስራት እንችላለን። ሌሎችንም ሮል ነገሮችን ራፕ ማድረግ እንችላለን። አሪፍ ነገር ነው እና ለስ ካርብ መብላት ለሚፈልግ ሰው ይህንን ቂጣ መጠቀም ጥሩ ነው። ቀጥዬ እንደዚህ አድርጌ አዘጋጀዋለሁ ማለት ነው። አንዳንድ ጊዜ እረፍት ስንሆን እንደዚህ አድርገን መጠቀም እንችላለን። ሁል ጊዜ ከበድ ያለ ቁርስ ለመስራት ታይም አይኖርም። እኔ ከአቮካዶ ከግማሽ ሎሚ ጋር እና ከኦሊቭ ጋር እና አንድ ኪከምበር አድርጌ እንደዚህ አዘጋጅቼ አቅርቤዋለሁ። ይህንን ይመስላል መጨረሻው። እንደዚህ አድርገን ውጭ ቦታ ካለን ውጭ ላይ መጠቀም እንችላለን። ብዙ ጊዜ ፀሐይ አይኖርም። ውጭ ለምንኖር ሰዎች ሰመር በጣም አጭር ነው። በተገኘው አጋጣሚ ግን ዌዘርንም እንጆይ ለማድረግ አንዳንድ ጊዜ እንደዚህ አይነት ቁርስ ሰርተን ውጭ ላይ አረፍ ማለት እንችላለን። ይህንን ይመስላል። የዛሬው ስራ እንግዲህ ይህንን ይመስል ነበር። እስከ መጨረሻው አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ በቀጣይ ስራ እንደገና እስከምንገናኝ እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር ይሁን። ሰላማችሁ ይብዛ።